ሰላም የደራሽ ሪፐር ቤተሰቦች፣ ዛሬ ይዘላችሁ የመጣ ነው አንድ ኮምፒውተር እንዴት አድርገን ከአንድ ፕሪንተር ጋር ማስተዋወቅ እንችላለን። ያው እንደሚታወቀው አብዛኞቻችሁ በየቤታችሁ ፕሪንተር አለ፣ ኮምፒውተር አላችሁ። እነዚህ ሁለቱን ማስተዋወቅ ግን ፈታኝ ሆኖ እናገኘዋለን። ስለዚህ ለዚህ ደግሞ መፍትሄ ደራሽ ሪፔር ለእናንተ ወሳኝ የሆነ ቪዲዮ ሰርቶላቸዋል። አብራችሁን ቆዩ፣ ተከታተሉ። ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም እንደሆነ ተስፋ አደርጋለሁ። ስለዚህ ፕሪንተርን ማስተዋወቅ ከኮምፒውተራችን ጋር ፕሪንተርን እንዴት እናስተዋውቃለን የሚለውን ለማየት እንሞክራለን። እንግዲህ ፕሪንተራችንን ፓወር ኬብል እንሰካለን። ከዛ በኋላ ዩኤስቢ ኬብሉን ደግሞ በተጨማሪ መሰካት ይጠበቅብናል ማለት ነው። አሁን ፓወር እና ዩኤስቢ ኬብል አስገብተናል ማለት ነው። ስለዚህ የፕሪንተሯ የጫፏና የኮምፒውተሩ ጫፉ ይለያያል፣ ዩኤስቢ ኬብሉ እና ፓወርም ኦን መሆን መቻል አለበት ማለት ነው። አሁን ከፓወር ጋር አገናኝተነዋል። ስለዚህ የኮምፒውተራችን ደግሞ የመጨረሻ ፓርቷ ዩኤስቢ መሰካቷን ቼክ እናደርጋለን። ስለዚህ ምንድነው ኮምፒውተራችን ከፕሪንተራችን ጋር በዩኤስቢ ኬብል አማካኝነት ተገናኝተዋል ማለት ነው። አሁን ዝግጁ ሆኗል ማለት ነው ለማስተዋወቅ። በዚህ መልኩ ወረቀትም አለው፣ ሁሉም ነገር አለው። ፕሪንተራችን እንደዚህ እንደሚታየው ሆኗል ማለት ነው። አሁን ቀጥታ የምንሄደው ወደ ማስተዋወቁ ወደ ኮምፒውተራችን ይሆናል ማለት ነው። ከኮምፒውተራችን ላይ ወስጄ ደግሞ አሳያቸዋለሁ ማለት ነው። እሺ፣ አሁን ወደ ኮምፒውተራችን መጣና ሰርች የኮምፒውተራችን ላይ ሰርች ከምናደርግበት ላይ ዲቫይስ ኤንድ ፕሪንተርስ የሚል ሰርች እናደርጋለን ማለት ነው። ምክንያቱም ፕሪንተሮች ወይም ዲቫይሶች ማኔጅ የሚደረጉት ወይም የሚተዳደሩት በዚህ ፓርት ስለሆነ፣ ስለዚህ እዚህ ላይ ዲቫይስ ኤንድ ፕሪንተር የሚለው ጋር እገባለሁ ማለት ነው። እሱን ክሊክ ካደረግኩት በኋላ የሚመጣልኝ ዝርዝሮቹ ወይም ኦፕሽኖች ይኖራሉ። ከዚህ ውስጥ አድ ፕሪንተር እንጨምራለን ማለት ነው። ፕሪንተርን አድ ማድረግ ማለት ነው። እዚህ ላይ የተለያዩ የፕሪንተር ኦፕሽኖች ይመጡልናል ማለት ነው። ማንፋክቸረር ምንድነው፣ አምራች፣ የፕሪንተሩ አይነት እና ፕሪንተሩን ያመረተው አካል ምን ምን እንደሆኑ በዝርዝር ያመጣልናል ማለት ነው። ስለዚህ እኛ ፕሪንተራችን ምን እንደሆነ እና የትኛው ታይፕ ፕሪንተር እንደሆነ እናርጣለን ማለት ነው። ስለዚህ አሁን ፕሪንተር አድ የምናደርገው ከየት ነው? ከኢንተርኔት ነው? በብሉቱዝ ነው ወይስ ሎካል እዛው ላይ በዩኤስቢ ኬብል የተሰካ ነው ብሎ ያስመርጠናል። ስለዚህ እኛ የምንመርጠው ታች የመጨረሻዋን አድ ሎካል ፕሪንተር ኦር ኔትወርክ ፕሪንተር የምትለዋን ነው። ሎካል ፕሪንተር ያለችባትን እንመርጣለን ማለት ነው። ከዛ በኋላ ኔክስት እንለዋለን ማለት ነው። የመጀመሪያውን በፖርት ስለሆነ የምናገናኘው የመጀመሪያ ሴሌክት እናደርጋለን። አሁን ኔክስት። ስለዚህ እዚህ ጋር ድራይቨር ያስመረጠናል ማለት ነው። ድራይቨሩ በሲዲ ያላችሁ ወይስ ኢንተርኔት ላይ ላውርድ ነው የሚለን። ሲዲ ካለ ልክ ሀቤ ዲስክ የምትለዋን ብሮዝ አድርገን ወደ ዲስኩ በመሄድ መምረጥ እንችላለን። ነገር ግን አሁን ኢንተርኔት ላይ እንዴት በቀላሉ ማውረድ እንችላለን ማለት ነው፣ ያለ ዲስክ። ይሄ በጣም በቀላሉ ሁኔታ ማለት ነው። አሁን ማንፋክቸረር አለ፣ ብራዘር፣ ካኖን፣ ዴል ምናምን የሚባሉት። ነገር ግን ደግሞ ፕሪንተር ታይፖችም በተጨማሪ አሉ። እነሱን የእኛ ፕሪንተር ሞዴላችን መርጠን ዴል ከሆነ የዴሉ የትኛው አይነት ፕሪንተር ከሆነ የትኛው እንደሆነ መርጠን እሱ ጋር ድራይቨሩን አድ እናደርጋለን ማለት ነው። በዚህ መልኩ ድራይቨራችንን አድ አረግን ማለት ነው። አሁን ፕሪንተራችን በዋናነት ተዋውቋል ማለት ነው። ስለዚህ ፕሪንት ቴስት ፔጅ የምትለዋን መሞከር አለብን ማለት ነው። ምክንያቱም ፕሪንተሩ መስራትና አለመስራቱን ለማረጋገጥ ፕሪንት ማድረግ መቻል አለብን ማለት ነው። ቀጥሎ ቴስት እናደርገዋለን ማለት ነው፣ ፔጁን ማለት ነው። ስለዚህ የመጀመሪያ ወረቀት ፕሪንት አድርጎ ማሳየት አለበት፣ ቴስት እንለዋለን። አሁን እንጠብቀዋለን ማለት ነው፣ ፕሪንት እስኪያደርግልን ድረስ አዝረነዋል። ስለዚህ ከሰራልን ልክ ፕሪንት ያደርጋል። አዎ ጀምሮልናል ማለት ነው ፕሪንተሩ። አሁን በሚገርም ሁኔታ ፕሪንተሩን እና ኮምፒውተሮቹ ተዋውቀዋል ማለት ነው። ይሄ የቴስት ፔጁ የመጀመሪያው ነው። ስለዚህ ወርድ በመክፈት የተለያዩ ፔጆችን ፕሪንት ማድረግ እንችላለን ማለት ነው። መልካም ጊዜ ይሁንላችሁ።